የሰው ልጅ እንደ መብል እንደ ውሃ ሁሉ ዝምታ እጅግ በጣም በህይወት ዘመኑ አስፈላጊ ሆኖ እናገኘዋለን። እንደ አየርና እንደ ውሃ ብክለት የድምጽ ብክለት በሰው ልጆች ህይወት ላይ እጅግ በጣም ከፍተኛ ጉዳት ሲያስከትል እያየን ነው። ለምሳሌ አንድ የድምጽ ብክለት ከሚያስከትላቸው በሽታዎች ብለን ከምናነሳቸው አንዱ ለደም ግፊት፣ ለደም መርጋት፣ ለኩላሊት በሽታ፣ ከዛም ከፍ ሲል ደግሞ ለጆሮ ማለትም ከፍተኛ ጉዳት ያመጣል። ከፍ ሲልም ደግሞ እስከ መደንቆር ማለትም መስማት እስኪሳናቸው ድረስ የድምጽ ብክለት የሰው ልጅ ይጎዳል ማለት ነው። ስለዚህ እጅግ በጣም አሳሳቢ እየሆነ ከመጡ ከፍተኛ ችግሮች መሀል አንዱ የድምጽ ብክለት ሆኗል። ለዚህ ነው ዶክተሮች ለሰው ልጅ ከፍተኛ ጤና መመለስ ዋነኛው ነገር ዝምታ ነው ይላሉ። ዝምታን ልክ እንደ ክኒን ወይንም ደግሞ በመርፌ መልክ የሰው ልጅ መስጠት ቢቻል ኖሮ የሰው ልጅ ጤና እጅግ በጣም የተስተካከለ ይሆናል ብለው ያስባሉ። ድምጽ ከፍ ከማለቱም በላይ አንድ ድምጽ በተደጋጋሚ በምንሰማበት ወቅት እጅግ በጣም ለአይምሮ መረበሽ ወይንም ደግሞ ለጭንቅላት ህመም ያጋልጠናል ማለት ነው። ስለዚህ ነው ታላቁ መጽሐፍ አስተዋይ ዝም ይላል የሚለው። ሰላም፣ እንዴት ናችሁ ውድ ዱማቲው ቤተሰቦቻችን? ዛሬ ደግሞ ስለ ዝምታ ላወራላችሁ ወደ እናንተ መጥቻለሁ። እጅግ በጣም ከፍተኛ የሆኑ የተፈጥሮ ክንውኖች በዝምታ ውስጥ እንደሚካሄዱና ከዛም በላይ ለሰው ልጅ ህይወት እጅግ በጣም ዝምታ አስፈላጊ እንደሆነ ላወራላችሁ ወድጃለሁ። ከእናንተ የሚጠበቀው እስከ መጨረሻው ድረስ አብራችሁን መሆን ነው። ላይክ፣ ሰብስክራይብ እና ሼር ማድረጉ እንዳትረሱት። ተከታተሉኝ። ቅድም እንዳወራ ነው ለሰው ልጅ እጅግ በጣም አስፈላጊ ነው ካልን ዝምታ ምን ያህል ነው? የሰው ልጅ ለምንድን ነው ዝምታን የሚፈልገው ልንል እንችላለን። እና ዝምታ መነሻው ጸጥ ማለት ነው። ማለትም ጸጥታ ነው የዝምታ መነሻ። ታላላቅ ኃይላት ያላቸው ነገሮችም ደግሞ እጅግ በጣም ዝም ያሉ ናቸው። ለምሳሌ የመሬት ስበት ጮኾ ያውቃል? ፀሐይስ አጓርታ ታውቃለች? ኤሌክትሮኒክስ በኮረንቲ ውስጥ ሲተላለፍስ ድምፅ አውጥቶ ያውቃል? ከዛም በላይ ደግሞ ታላላቅ ዛፎች ሲያድጉ የሚያወሩ ቢሆንስ አስባችሁ ታውቃላችሁ? ግን እነዚህ ታላላቅ ኃይል ያላቸው ነገሮች በጭራሽ ድምፅ አያሰሙ። እሱን እንተውና በቢሊዮኖች ሳምባ ውስጥ የሚገኘው ካርቦን ዳይኦክሳይድ ሲወጣና ኦክሲጅን ሲገባ በሚገባበት ወቅት የማሽኖች ኳኳታ በጭራሽ አሰምቶን አያውቅም። እሱ ብቻ ሳይሆን የምናየው ከላያችን ላይ በትልቁ ተንጣሎ የሚገኘው ሰማይ እንኳን አንዳች ድምፅ አያወጣም። ለዚህ ነው ዝምታ እጅግ በጣም ግዙፍ ነው የምንለው። ዝምታን ከግዝፈቱም ውጪ ደግሞ በምናይበት ጊዜ ፀሐይ እንኳን እጅግ በጣም ትልቅ ናት። ብርሃኗን ወደ ምድር በምትለቅበት ወቅት ምንም አይነት ድምፅ አታሰማም። ምንም አይነት ድምፅ እንትን አንልም። ቅድም እንደነሳሁት ሰማይም እጅግ በጣም ግዙፍ ነው፣ ውብ ነው። ነገር ግን ሁላችንም በአይናችን አየነው እንጂ ማንም ሰው ድምፁን ሲያሰማ ሰምተነው አናውቅም። ስለዚህ ነው የፈጣሪ ታላቁ ጥበቡ ዝምታ ነው የሚባለው። ፍጥረታትን በሙሉ በዝምታ ሞልቷቸዋል። ይሄ ነው የፈጣሪ ታላቁ ጥበብ የሚባለው ማለት ነው። ነገር ግን ፈጣሪ ከፈጠራቸው ፍጥረታት ማለትም ፈጣሪ ምድርን እያንዳንዱን ክንውኗን እያንዳንዱን እንቅስቃሴዋን በዝምታ እንድታከናውን አድርጓታል ብለናል። እና ግን ፈጣሪ ከፈጠራቸው ፍጥረታት መካከል ዝምታ የማይሆንለት ፍጥረት የሰው ልጅ ነው። የሰው ልጅ አይደለም ለራሱ ዝም ማለት ይቅርና የሚፈጥራቸው እያንዳንዱ ነገሮች እንኳን ያለ ዝምታ መሆን እንዳይችል አድርጎ ነው የሚፈጥረው። ለምሳሌ መኪናን ማየት እንችላለን። መኪኖችን በምናይበት ጊዜ መኪኖች ያጓራሉ፣ ባቡሮች ይሸከትፋሉ፣ ጥሩምባዎቻችን እጅግ በጣም ይጮሃሉ። ከሱም አልፎ ኤሌክትሮኒክሳችን በጩኸት ይቀውጡታል፣ ስልኮቻችን ይደውላሉ፣ ያቃጭላሉ፣ ፋብሪካዎቻችን እንትን ያፋጫሉ። እጅግ በጣም ትልቅ ድምጽ ነው የሚያወጡት። ከዛም አልፎ የድምጽ እጅግ በጣም ድምጽን የመስማት ፍላጎታችን ከፍ ስላለ ድምጽን የሚያጎሉ ማለትም ድምጽን በደንብ የሚያወጡ ማሽኖችን ለምሳሌ እንደ ጅፓስ፣ እንደ ሞንታርቦ ያሉ ድምጽን ከፍ የሚያደርጉ ነገሮችን ስንጠቀም እናስተውላለን።
እኛ የምንፈጥራቸውን እንኳን ብንተው እኛ ራሳችን የምናወጣቸው ድምጾች እንኳን እጅግ በጣም ትልቅ ናቸው። ለምሳሌ የሰው ልጅ ገና ከእናት ሆድ እንኳን ሲወለድ እጅግ በጣም በጩኸት ያቀውጠዋል። አጠገቡ ያሉትን ሰዎች እጅግ በጣም እናቱንም ጭምር በለቅሶ እጅግ በጣም እሪ ብሎ ይጮኋል። ከሱም አልፎ በአፋችን እናፏጫለን፣ እንስቃለን፣ እናሽካካለን፣ እናለቅሳለን፣ በእጆቻችን እናጨበጭባለን፣ በእግሮቻችን ኮቴ ደግሞ እጅግ በጣም ከፍተኛ ድምፅ እናሰማለን። በየገበያዎች ላይ እንነጋገራለን። በምናድግበት ሰዓት እያንዳንዱ ሰው በየቀኑ በጣም ብዙ ሺ ቃላትን በቀን ውስጥ እያወራ ነው የሚንት የሚለው። በየፓርላማዎቻችን ላይ እንከራከራለን። እጅግ በጣም ከፍተኛ የሆነ ድምፅ ነው የምናሰማው። ስለዚህ የሰው ልጅ እጅግ በጣም ከፍተኛ የሆነን ድምፅ ያወጣል የምንለውም ከዚህ አንጻር ነው ማለት ነው። ነገር ግን ዓለማችንን ከሰው ልጅ ውጪ ሆና ከምድር ገጽ ላይ የሰው ልጅ ጠፍቶ ብናይ ምድር ጸጥ ያለች ወይዘሮ የሚወጣት ይመስለኛል። የሰው ልጅ ነው ተፈጥሮ በዝምታ ነገሯን ስታከናውን፣ የሰው ልጅ ነው ግን ነገሮችን በድምፅ ብክለት እጅግ በጣም ከፍተኛ እንትን ላይ እያደረሰ ያለው ማለት ነው። ቅድም ህመሞቹን ዘርዝረናል። እጅግ በጣም የሚያስከትሉ ብዙ ነገሮች አሉ። አሁን ላይ ደግሞ በምናስተውልበት ሰዓት የሚጮኸው እጅግ በጣም የሚረብሸው ድምፅ ብቻ አይደለም። ማህበራዊ ድረገጾችን ብናነሳ በማህበራዊ ድረገጾች ገና ኢንተርኔትን ስንከፍት የሚጠብቁን እጅግ በጣም የሚጮሁ ቴክስቶች ይጠብቁናል። ከአንዳንድ ቪዲዮዎች ስር የምናገኛቸው እጅግ በጣም የሚጮሁ ኮሜንቶች አሉ። እነዚህን ሳስተውላችሁ ታውቃላችሁ ምን ያክል የሚጮሁ ነገሮች የሰውን ህይወት እንደሚያናጉት ማለት ነው። ስለዚህ ዝም ብንል ብንረጋጋ፣ ታላቁ መጽሐፍም እንደሚለው አስተዋይ ዝም ይላል እንደሚለው ሁላ ዝም ብንል ከጤናችን፣ ከአእምሯችን፣ ከሰላማችን በቃ ራሳችንን ከማረጋጋት የተረጋጋና ሰላማዊ ህይወት ከመምራት ተነስቶ ዝምታ በህይወታችን ላይ እጅግ በጣም ብዙ ለውጦችን ያመጣል ማለት ነው። ስለዚህ ዝም ብንል በማስተዋል በመረጋጋት ነገሮችን ብናደርግ እጅግ በጣም የተረጋጋና ሰላማዊ ህይወትን እንመራለን ማለት ነው። ስለዚህ ዛሬ ልላችሁ ወደድኩት ምንድን ነው፣ ዝም ብንል ጸጥታን ብንለምድ፣ የሰው ልጆች ዝም ማለት ጸጥታን፣ ራስን በዝምታ ውስጥ ማዳመጥን ቢለማመድ እጅግ በጣም ለህይወቱ ጠቃሚ ነው ማለት ነው። ልክ እንደ ተፈጥሮ፣ ተፈጥሮን በምናይበት ጊዜ ሰላም ይሰማናል፣ እጅግ በጣም ደስ ይለናል። ቅድም ያነሳሁላችሁ እያንዳንዱ ነገሮች ታላላቅ ኃይል ያላቸው በምድር ላይ ከፍተኛ ቦታ የያዙ የተቆጣጠሩ ጠፈርን፣ ሰማይን፣ ፀሐይን፣ ጨረቃን፣ ከዋክብትን ጨምሮ ምድርን፣ ሳርን፣ ዛፍን፣ ፍራፍሬ፣ አትክልት ሁላ የሚያድጉት ድምፅ ሳያወጡት እንደሚያድጉት ሁሉ እኛም ደግሞ በብዙ ነገሮችን በዝምታ ማለፍ ብንችል እጅግ በጣም ህይወታችን የተረጋጋና ሰላማዊ፣ ለምድርም ደግሞ ፈጣሪም ደግሞ ዝምታን እንደፈጠረ ሁሉ እኛ ዝምታን ብንጠቀም ህይወታችን እጅግ በጣም ሰላማዊ ይሆናል ብዬ አስባለሁ። ስለዚህ ውድ ቤተሰቦቻችን እስካሁን ድረስ አብሬያችሁ የቆየሁት ቤቲ ዋጌሾ ነበርኩኝ እና ቀጣዩ ዘመናችን ከዛሬዋ ቀን ጀምሮ ያለው ጊዜያችን በተረጋጋና በሰላማዊ መንፈስ በጸጥታ ህይወታችንን አረጋግተን የምንኖርበት ጊዜ እንዲሆን እመኝላችኋለሁ። በሌላ ጊዜ ደግሞ በሌላ ቪዲዮ የምንገናኝ ይሆናል። እወዳችኋለሁ። ቻው ቻው።